ሀገር መስራች ዛሬም ጋሻ ክብር ዘማገር መስራች ዛሬም ጋሻ ክብር ትንሳግ ደፍናን ጋቢ ወለሽ ላንቺ ቢኖር ወይማ Yeah!
ኦሪጂናል እኮ እውነት ነው ለበለው አነሳሳው ማለት በጎንደር ቢሩ ማጥፈራቸው በይሶ አስሮ መድፋት ሰራቸው ያዚህ ፋስ ልጅ አባት አለበት ያዚህ ፋስ ልጅ አባት አለበት ወንጌታቸው መሰከርንበት ጎንደር ወንጌት ቢያሸንፋቸው ወዳ ቢሸሹ መጣት መስሏቸው ወዳ ሽፈራው ተቀበሏቸው እየቀበሉ አባይ ጠሯቸው ወንዶስ ቢያሩ ማንፈራቸው ንጉስ ሚካኤል አሰነባቸው ምናው ሳሩ ተላሰባቸው ምናው ተፋቸው ሲከናበሩ ደምገሩና ሸንዲራሩ ይባሉ መቻወቁና አደምለክ ያለው ጀግና አሁን ተባጣላ ከመጣ ወራል ቤት ሞታ ለሞንና ደርስለኛ ጎንደር ያማራት ተወታ ታገር ቻገር የኛ ነገስታት ባደ ጓዝነት ከተሮ ያጠፍነው ታሪክ እስኪታወስ የሚወደደው ኩሩ ቀብራራ የሚወደደው ኩሩ ቀብራራ ደማከሩ ግርማው ያስፈራ ማተብ ያሰረ ወንደ ገብርኤል አሞተ ኩሩ ወንደ ተልየ ይክማና ተልን በሳይ ዳንነት ማሪ ለሀገር ባይ ስማይ ወንድሜ ጋሼ ደሜ ስማይ ወንድሜ ጋሼ ደሜ ስማይ ወንድሜ ጋሼ ደሜ ዘመቻው ለኔ ዘመቻው ላንተ ዘመቻው ላንተ ዘመቻው ለኔ ዘመቻው ላንተ ዘመቻው ለኔ ዘመቻው ላንተ ዘመቻው ለኔ ለሁሉና ተነስ ወገኔ ለሁሉና ተነስ ወገኔ አርቲስት ማሩ ፍቅራውን ያቀርብላችሁ ለግንጻሎችና ለጎንደር ባልከ ማርማከል የፋስልስ ማርቡና ለሞቃሮች ተባለ ያለ ሆላችሁ ሆላችሁ አንተመነ አንተመነ እጅ ከፍ አንተመነ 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 ሲብለና ታንዴ ሞቃሮ ተመረጥ ባክ እንደ ህስማይ በታሪክ ተመረጥ ስናስተውስ በዚህ ቻደባባይ የኦሮሞ ደም የኔ ደም ነው ያለው ጀግናው ጎንደር ያማራ በኢትዮጵያነቱ የማይደራደረው ጁንታውን ሳባረረ ትግሉን ሲቃኝ እንደነበረ ዛሬ አማራው ላይ ሲዛት አማራን መክቶ ኢትዮጵያ ገጥናት አጥቆም ብሎ የኦሮሞ ልጅ የመላ ኢትዮጵያ ልጅ ወደ አማራ ምድር እየተመመ ይገኛል ለሁሉም አንድ ብለቀሲ በተባለበት አደባባይ እዚች መስቀል አደባባይ ላይ የኦሮሞ ህዝብ ገሶ የላከው ከ650 በላይ የቦረና ሰንጋ በሬ 700 የሚጠጋ ፍየል ሞክቶ ለጀግናው ሰራዊት ብሎ አማራ ምድር ገብቷል። እጅ ባከዘ ኢትዮጵያዊነት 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 ምንጊዜም ምንጊዜም ኢትዮጵያን መንካት ማለት ነው።
ጁንታ! ወያው ጁንታ! ወያው ወያኔ! መስከረም ዘላለም! መስከረም ዘላለም! ይቀበር! ነው! ፕሮግራማችን ይቀጥላል። አከነ መቀረጭ ደራሲ ወይ ለሰይ ተፋ ጦርነት ላይ ያለን ፈረንጆች ይላሉ it is full village war ይላሉ። ሙሉ አቅማችን አማጸን ወደ ጦር ግንባር ማለት ነው። ምንም ይቀረገር የለም። ወጣቱ እናቶች አባቶች ሁሉማችን ገንዘብ ያለው በገንዘብ አረውዴ እኛ ወጣቶች ግንባር በመስረት ተመዋደን እንፈነማለን እንፈነማለን እንፈነማለን። ጠንካራ በአማራነቱ በኢትዮጵያዊነቱ ህልውና የማይደራደር ጀግና አንበሳ ሲታይ ሰይጣን ነው የሚፈታተነን። አንዱ ሰይጣን ደግሞ ጁንታን አይደለም እንዴ? በስውር ኮረም የሚፈታተነን እራሱ ፊት ለፊት የማይገጥመን እኮ ባካችሁ ለበለቀቀሲ። እሺ ከዚህ በመቀጠል አንድ መልእክት አስተላልፍና ክቡር ከንቲባችን መልእክት አላቸው እሳቸው ያስተላልፋሉ። ከዛ በፊት ግን የጀግናው የመከላከያ ሰራዊታችን ከትላንት ጀምሮ እስካሁን አደቀና ወደፊትም ከአማራ ልጅ ከአማራ ሚሊሻ ከጀግናው የፈገረው ፋኖ ጋር ተሰልፎ እየከፈለው ያለ መሰዋዕትነት ለጀግናው የመከላከያ ሥራይት አንዴ ምስጋና ያስፈልጋል። ሰንደይ ይህ ፕሮግራም እንግዲህ በቀጥታ እውነትን የሚያስተላልፉ ካለው ለዓለም ዝ እየተላለፈ ይገኛል። እንደ ሲኤንኤን እና አልጀዚራ ያሉ ግን የውሸት ዜና ቀበኞች ግን ያቁሙ እንላለን። ዓለም ዴ CNN and Al Jazeera right now. You should stop fake news in the land. Look at that. Amara Ethiopiai salam limat wadad islam. Inya Ethiopian lemisrak Afrika lemela Afrika lalem denimnet mekabar mingizien yeminne taok yetikur hizwoch net amnet barrakafach yon hizwoch net Trantina Somalia Al Shabab ምስራቅ አፍሪካን ያፍካ ቀንድን ሳሸብር ህይወቱን ደሙን ለግሶ አከባቢው ሰላም ያረገ ኢትዮጵያና ጀግና መከላከያ ሰራዊት ድረስ ይልብልግልቀ ያኔ እኛን ያግዙ የነበሩ ዛሬ እንዴት ካሸባሪ ጋር ይሰለፋል? ይገርማል። መልሱን ለነሱ ተናል ድብልግልቀ። ከዚህ በመቀጠል አንድ ወሳኝ መልእክት አለ። ጦርነት ላይ ነን። ትግል ነው። ይሄ እንደ ፈርስት ብለድ ወይም ኮማንዶ አይነት ፊልም አይደለም። አሸናፊነቱ ያማራ የኢትዮጵያ ህዝብ ነው። በየጊዜው የሚገርም ድል እየተቀዳጀን ነው። የቸገረን ህፃናትን ፊት ለፊት ያሰለፉ ማተባችን ህሊናችን አሳይነታችን ነው የቸገረን እንጂ ለጦርነት እንኳን ከህፃናት አይደለም። ጁንታ ማንንም ልክም ካሚ ቢመጣ አማራ ይፈገር ማታድም ልክ ካርጋሲ ማከቹ የትግራይ ወላጆች እናቶች አባቶች ልጆቻችሁ በግዴታ ወደ ጦርነት ሲማገዱ እባካችሁም ቢበሉ እንደማራ እንደ ጎንደር እስኪ መስዋዕትነት ትፈሩ። እባካችሁ ከህፃናት ጋር አታጋጥሙን እንላለን። ድብልቅልቅ እባካችሁ ነው። ስለዚህ በጦርነት ግንባር ላይ መስዋዕትነት ሲከፍሉ አልፎ አልፎ ጀግኖቻችን ይቆስላሉ፣ ደም ይፈሳል፣ አካላቸው ይጎላል። ስለዚህ ጀግናዎች ደጀን ደግሞ ደም በመለገስ ወደኋላ ማለት የለብንም። አዘዞ ማራኪና ሲፒያሳ ቴሌ አካባቢ ከዛሬም ከሰዓት በኋላ ነገም ጀምሮ የደም ልገሳው እጅግ ተጠናክሮ መቀጠል አለበት። ነፍሳችን ለሚሰጠን ደማችን እንሰጣለን እንሰጣለን እንሰጣለን። እናመሰግናለን። ክቡር ከንቲባ አቶ ሞላ መልካሙ የጎንደር ከተማ አስተዳደር ከንቲባ ወደ መድረክ በመምጣት ለታዳሚው መልእክት እንዲያስተላልፉ በዚህ ጀግና ክሩዝ ስም በታላቅ አክብሮት እጠይቃለሁ። ድብልቅልቅ ባሮች ተባረኩ። ቻ
ያጀከን ያብራት ያብራታቱ አማራር የሰጡ ገኛ ለሁሉም አማራሮች ድብልቅልቅ ያለቱ ተባሲ የተከበሩ አቶ ግዛታ ቢዩ የአማራ ብሔራዊ ክልላዊ መንግስት የገጠር መረት ቢሮ ኃላፊ የተከበራችሁ ልዩ ልዩ የአማራ ብሔራዊ ክልላዊ መንግስት አማራሮች የተከበራችሁ የሃይማኖት አባቶች የሀገር ሽማግሌዎች ክቡራን የጎንደር ዩኒቨርሲቲ አመራሮችና ሰራተኞች፣ ክቡራን የከተማችን የሰላምና ልማት ሸንጎ አባላት፣ የተከበራችሁ ወጣቶች፣ የተከበራችሁ ሴቶች፣ የከተማችን አርሶ አደሮች፣ ልዩ ልዩ የህብረተሰብ ክፍሎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም የጥፋት ኃይሉ ጁንታ የተከፈተብንን ጸረ አማራ ጸረ ኢትዮጵያ ዘመቻ ለማውገዝና ብሎም የህልውና ዘመቻ ክተት አዋጅ ይፋ ለማድረግና የህዳሴ ግድባችን ሁለተኛ ዙር የውሃ ሙሊት ማሳካቻታችንን በተመለከተ በተዘጋጀው ህዝባዊ ሰልፍ ስለተገኛችሁ በራሴና በከተማ አስተዳደሩ ስም ከፍተኛ ምስጋና ላቀርብላችሁ እወዳለሁ። እንኳን ደህና መጣችሁ እላለሁ። ዛሬ በዚህ መድረክ ስንገኝ የህልውና ዘመቻ ላይ መሆናችን እያሰብን እንደሆነ እምነቴ የጸና ነው። ዘመቻችን የአማራን ህዝብ የመታደግ እንዲሁም የኢትዮጵያን ሀገረ መንግስት የማጽናት ተልዕኮ ነው። አሸባሪው ትነግ ከፍጥረቱ ጀምሮ ጸረ አማራ ጸረ ኢትዮጵያ ሁኔ የተነሳ የጥፋት ኃይል ነው። በተለይም የአማራን ህዝብ እንደ ቀዳሚ ጠላት ፈርጆ መነሳቱ በታሪክ የተመዘገበ እውነታ ነው። ሴረኝነት፣ ጸረ ህዝብነት፣ ግዛት ተስፋፊነት፣ ተገንጣይነት የዚህ ድርጅት መገለጫ ባህሪያት ናቸው። ይህን እውነታ ከአሸባሪው ትህነግ ማኒፌስቶ ብቻ ሳይሆን በተጨባጭ የኢትዮጵያ በበላይነት በገዛባቸው 27 ዓመታት የአገዛዝ ባህሪው የተጠኑ ሴራዎች ታውቆ ያደረ የድርጅቱ ገመና ነው። ክቡራትና ክቡራን፣ አሸባሪው ትህነግ በስልጣን ዘመኑ አማራን ከአገሪቱ የፖለቲካ ስርዓት ስልታዊ በሆነ መንገድ እንዲገለል፣ ህልውናው እንዲክድ አደህይቶ መግዛት በሚለው ፖሊሲው አማራን ኢላማ ያደረጉ የጥፋት ተግባራትን ፈጽሟል። ስለሚበላውና ስለሚጠጣው ብቻ እያሰበ በሀገሪቱ ዕጣ ፈንታ ደማቅ አሻራ እንዳይኖረው አቅም ለማሳጣት ረጅም ርቀት ተጉዟል። ትህነግ በተጠኑ የጸረ ህዝብ ፖሊሲዎቹ እየተመራ የአማራን ደም እየጠጣ 27 ያገዛዝ ዓመታት በስልጣን በበላይነት መቆየትም ችሏል። አማራን ለመስበር ብዙ ቢደክምም የዚህ ህዝብ ያለመሸነፍ ስለንቆራ መስበር ግን አልቻለም። በማዕከላዊ መንግስቱ በነበረው የመጨረሻዎቹ የስልጣን ዘመን እረፍት አጥቶ በነበረበት የመጨረሻዎቹ የስልጣን ዘመኑ እረፍት አጥቶ ከስልጣን የተሸነቀረው እንደ ህዝብ በአማራ ተጋድሎና እንደ ድርጅትም ከአማራ ብራክ የወጡ መሪዎቻችን የውስጠት ፓርቲ ትግል ጉልህ ድርሻ እንደሆነ ለታሪክ የተቀመጠ እውነታ ነው። ከዚህ እውነታ ተነስተን አማራን ትናንትም አልሰበረውም ዛሬም አይሰብረውም ብንል ለራሳችን የተጋነነ ቦታ መስጠት ሊሆን አይችልም። በትግላችን የምስራቅ አፍሪካ ሀያል ነው ይህን የነበረውን ድርጅት ማንበርከክ ችለናል። ትላንትም ከማዕከል ፖለቲካ ነቅለን መቀሌ እንደመሸገ እንዲመሽግ አድርገናል። ዛሬም ደግሞ የኢትዮጵያ ነቀርሳ የሆነውን አሸባሪ ትህነግ ጨርሰን ለመደምሰስ የክተት አዋጅ አውጀናል። የታሪክ ሰሪ ልጆች ነንና ለድላችን ፍጹም ጥርጥር የለውም። አማራና ኢትዮጵያን ይኖራሉ። ትህነግ ግን ጨርሶ ወደ መቃብር መውረድ ይኖርበታል። በመሆኑ የትህነግና የትህነጋውያን አስተሳሰብ መጥፋት ለአማራ ሆነ ለመላ ኢትዮጵያ ብሔር ብሔረሰቦች የምርጫ ጉዳይ ሳይሆን የህልውና ጉዳይ ነው። ክቡራትና ክቡራን፣ በህዝብ ተጋድሎና በውስጠ ድርጅት ትግል ታሪካዊ ሀገራዊ ለውጥ ምዕራፍ ውስጥ ከገባን ማግስት ጀምሮ
ለውጡን ለማደናቀፍ ባሴሩ የውስጥና የውጭ ኃይሎች አያሌ ችግሮች ገጥመውናል። በተለይም አሸባሪነት ህግ በአደባባይ ተሸንፎ ህዝባዊ ቃሉን ከተጋነጠ በኋላ ካፈርኩ አይመልሰኝ በሚል ድርጊት መጋቢት 10 2010 እስከ ጥቅምት 24 2013 ድረስ የአገር ክህደት ተግባሩን ድረስ በመፈጸም ከ113 በላይ ግጭቶች በመላ ኢትዮጵያ አስነስቷል። በዚህ የትህነግ የጥፋት ሴራ ደም ያልፈሰሰበት የኢትዮጵያ ግዛት የለም። ለብሔር ብሔረሰቦች መብት ታገልኩ በሚል በገቢር ግን የኢትዮጵያ ልጆች ለስልጣኑ የበላይነት ሲል እርስ በርስ ሲያጋጭ በመካከላቸው በሚፈጠረው ቅራኔ የፖለቲካ ትርፍ ሲሰራ ኑሯል። ይህንን እኩይ ድርጊት ከለውጡ ማግስት ጀምሮ በሽብር ፖለቲካው በኩል ግጭት በማስፋፋት ዳግም ወደ ስልጣን ለመምጣት ቢሞክርም ሊሳካለት አልቻለም። በመጨረሻም ለኢትዮጵያ ብሔር ብሔረሰቦች ካለው ንቀት የተነሳ የህዝብ ልጅ የሆነውን የሀገር መከላከያ ሰራዊታችን ከጀርባ ወጥቶ ስለ ህገ መንግስቱ መከበር ደጋግሞ ሊያወራን ሞክሯል። ባለፉት 9 ወራት ስለ ህገ መንግስት መከበር ደጋግሞ ሊያወራ ቢሞክርም በተለይ ባለፉት 9 ወራት የታዘብነው እውነታ ግን ይህንኑ ነው። ኃላፊነት ሞራል ግዴታ በተግባር በማስመስከር ላይ ያለው የኢፌዴሪ መንግስት ከሳምንታት በፊት የተናጠል የተኩስ አቁም ውሳኔ ይፋ ሲያደርግ ውሳኔው ፖለቲካዊና ሰብአዊ እንደምታዎች ታሳቢ በማድረግ ነበር። ይሁንና ሰብአዊ ሆነ የሞራል ኃላፊነት የማይሰማው አሸባሪው ትነግ የሰላም አማራጮችን ከመጠቀም ይልቅ በአሽሽ የደነዘዙ ህፃናትን ከፊት አሰልፎ የሚዋጋ የጥፋት መንገድ የሙጢ ማለቱን መርጧል። አሸባሪው ኃይል በአፈቀላጤው በኩል ኢትዮጵያን ማፍረስ ስለመሆኑ ለዓለም አቀፍ ማህበረሰብ ይፋ አድርጓል። ይህንን የብደት ተግባሩን መላ ኢትዮጵያ ብሔር ብሔረሰቦች በቁጭትና በልህ ዳግም እንዲነሱ አድርጓቸዋል። ዛሬ ከያቅጣጫው ለኢትዮጵያ የግዛት አንድነት በጋራ ተሰልፈው ወደ ግዳጅ ቀጠና እየዘመቱ ያሉ የኢትዮጵያ ልጆች መነሻ ምክንያታቸው የተናጠል ሳይሆን የጋራ ጣፋንታ ያላቸው በመሆኑ ነው። አሁን አጠቃላይ ትግሉ የኢትዮጵያ ህዝቦች ከአሸባሪው ትነግ የጥፋት ኃይል ጋር የሚደረግ ፍልሚያ ስለመሆኑ በተግባር መታየት ጀምሯል። ዘመቻው የኢትዮጵያን የግዛት አንድነትና ህልውና የማስከበር ልዩ ተልዕኮ ያለው ነው። ሲንቃቸውና ሲነግንባቸው የኖሩ የኢትዮጵያ ብሔር ብሔረሰቦች ጸረ ኢትዮጵያ የሆነውን አሸባሪ ትነግ አይቀጡ ቅጣት በመቅጣት ሀገረ መንግስት ህልውና ለማጽናት የጋራ ተልዕኮ ላይ ናቸው። ትላንት በአያት ቅድመ አያቶቻችን የታየ ኢትዮጵያ ወኔና ህብረት ዛሬ በዚህ ትውልድ ላይ መታየት ጀምሯል። የገጠመን ሀገራዊ የህልውና ፈተና በድል እንደምንሻገረው ጥርጥር የለም። ስለዚህ የኢትዮጵያ ብሔር ብሔረሰቦች ሀገረ መንግስቱን የማጽናት የጋራ ተልዕኮና በጋራ መሰለፋቸው አይነተኛ ምሳሌ ነው። ቆም ብለን ታሪካችን አሁን እንደ ሀገር ያንዣበበ ያለውን ብሔራዊ አደጋ ስናስተውል የዛሬው አይነት አንድነት የኢትዮጵያ ብቸኛ መሻገሪያ መንገድ ስለመሆኑ እናምናለን። ዛሬ ሀገራችን ሰላም፣ መረጋጋት የማይፈልጉ ሀገሪቱ ተረጋግታ ወደ ልማት ስራዎች ትኩረት ማድረጓ የሚያሳስባቸው የውጭ ኃይሎች በቀጠናውም እያንዣበቡ ነው። የህዳሴ ግድባችን የፈጠረው መነሳሳት የሀገራዊ ይቻላል መንፈስ በራስ የመቆም አፍሪካዊ ተምሳሌትነታችንን አሳድጎታል። በእርግጥም ከነባሩ እኛ እናውቅላችኋለን ፖሊሲዎቻቸው አኳያ ለአፍሪካ ያሳየነው የይቻላል የጥንካሬ መንፈስ ሊወዱልን አይችሉም። ለዚህ ነው ለታሪካዊ ጠላቶቻችን ግልጽ ውግንና ይዘው ጫና ሊፈጥሩብን የሞከሩ። ይሁን እንጂ እኛ ኢትዮጵያውያን በጽናት ተጉዘን ሁለተኛውን የውሃ ሙሊት አሳክተናል። እንኳን ደስ አላችሁ ማለት ፈልጋለሁ። እንደ ሀገር ነጻ ፍትሃዊ ዲሞክራሲያዊ ምርጫ ማካሂደናል። አሁን ደግሞ የቀረን ጁንታውን ነው። ጁንታውንም እንቀብረዋለን። ክቡራትና ክቡራን፣ አሁን ባለንበት የህልውና ዘመቻ ማዕከላዊ መንግስቱ አንድም በሀገሪቱ ላይ ተጻራሪ ፍላጎት ያላቸው ሀገራት እና ሀያላን ሀገራት ተጽዕኖ፣ አንድም ደግሞ በሀገር ውስጥ ጉዳዮች ማዕከላዊ መንግስትና ክልላችንን ፈተና ውስጥ የገቡበት ወቅት ነው።
ለዘመናት ወዳጆቻችን የነበሩ አንዳንድ የውጫይሎች ዛሬ የደከምን ሲመስላቸው አፍንጫችን ስር ሰርሰው የዛቱብን ትንኮሳም እየፈጸሙብን ነው። ለዚህ ደግሞ ያገር ውስጥ ባንዳ የሆነው አሸባሪው ትነግ ግንባር ቀደም አጋር ሆኗቸዋል። ጠላቶቻችን በግልጽኛን ለማተራመስ እየሰሩ ባሉበት በዚህ ወቅት አስቸጋሪ ፈተና ወቅት እንደ ኢትዮጵያ በጋራ በመቆም ኃይልና አቅማችን አሰባስበን ህልውናችን ለማጽናት የጋራ ክተት አውጀናል። በዚህ የጋራ ዘመቻችን ኢትዮጵያውያን የነጻን በነጻነት የመኖር ምልክት ስለመሆኑ ደግመን አረጋግጠናል። እንደ አባቶቻችን ኢትዮጵያዊነትን መምረጥ ነጻነትን መምረጥ ስለመሆኑ በግብር የምናስመሰክርበት ወሳኝ የታሪክ ምዕራፍ ላይ እንገኛለን። በመሆኑ የአማራና የኢትዮጵያ ጥረት በሆኑ ኃይሎች በዋነኝነት በአሸባሪ ትነግና ባስተሳሰቡ ተሸካሚዎች ላይ ከመቼውም ጊዜ በከፋ መልኩ በአንድነት እንዘምተባቸዋለን። የምጽአት ቀናቸውን በማፋጠን ከመኖር ወደ አለመኖር እናሸጋግራቸዋለን። ይህንን የምናደርገው በህዝባዊ ህልውናችንና በሀገረ መንግስት መጽናት ላይ ምንም አይነት ድርድር የማናደርግ አንዳችም ትዕግስት የሌለን በመሆኑ ነው። ስለሆነም አንደኛ በየግንባሩ የምትገኙ የሀገር መከላከያ ሰራዊት አባላት በአማራነት ስለ ልቦናና በፋኖነት ስለ ልቦና የዘመታችሁ የክልላችን የልዩ ኃይል የሚኒሻ አባላት አርበኞቻችን፣ ህዝባዊ ፖሊስ፣ ሰላም አስከባሪ ሚሊሻችን እንዲሁም ሀገርና ህዝብን ለማዳን የተግባር እንቅስቃሴ እያደረጋችሁ የምትገኙ በግዳጅ ቀጠና ያላችሁ መላ ኢትዮጵያውያንና የክልላችን የጸጥታ ኃይል አባላት በሙሉ በዚህ ታሪካዊ መድረክ ኢትዮጵያ የክልሎች የጸጥታ ኃይል አባላት በዚህ ታሪካዊ መድረክ ከጠላት ጋር ፊት ለፊት በመግጠም ለሀገራችሁ ሉዓላዊነት ለህዝባችሁ ሁሉና የምትከፍሉት ክብር መስዋዕትነት ታሪክ ምንጊዜም ሊያስታውሰው ይኖራል። በቀጣይም የተሰጣችሁን ህዝባዊ ሀገራዊ ተልዕኮ በጽናት በቁርጠኝነት እንደምትወጡ እምነታችን የጸና ነው። ስለሆነም መላው የኢትዮጵያውያንና አማራ ህዝብ ከጎናችሁ መሆኑን አውቃችሁ በጀግንነት ታሪካዊ ጠላታችንን በመደምሰስ ለኢትዮጵያ ሀገራችሁ ዳግም የኩራት ምንጭ እንድትሆኑ ጥሪ እናቀርባለን። መላው የኢትዮጵያ ህዝብ በትግነት ወያኔ ላይ የተጀመረ የክተት ዘመቻ ተጠናክሮ እንዲቀጥል አስፈላጊ ሁሉ ርብርብ ማድረግ አለበት። አሸባሪው ትነግ አገር ከማፍረስ እኩይ ተልእኮው ሊታቀል የሚችለው አገራችን ሉዓላዊነትና ግዛት አንድነት በጽናት በዓላማ ቁርጠኝነት መጠበቅ ስንችል ነው። ስለሆነም በዚህ ታሪካዊ መድረክ በጋራ ከመቆም ባለፈ ምንም አማራጭ ስለሌለን አሸባሪው ኃይል ለመደምሰስ በጋራ እንድንቆም ጥሪያችንን እናስተላልፋለን። ሶስተኛ በየትኛውም ዘመን ሰልጥናችሁ አገርና ህዝብ ሉዓላዊነት ለማስከበር በማንኛውም የመንግስት የጸጥታ መዋቅር ውስጥ ተሰልፋችሁ ስታገለግሉ ቆይታችሁ በታሪክ አጋጣሚ የሙያ ዘርፍ የቀየራችሁ የክልላችን ነዋሪዎች ለሁሉናችን የምናደርገው ትግልና ጥሪ ተቀብላችሁ የክልሉን የጸጥታ መዋቅር ውስጥ እንድትቀላቀሉ